መከላከያ ሰራዊት የዋር ኮሌጅ ዋና አዛዥ ብርጋዴር ጄኔራል ቡልቲ ታደሰ በጣም እናመሰግናለን በቅድሚያ እስኪ የዋር ኮሌጁ ተልኮ እንዴት ይገለጻል ከሱን ጀምር የሀገራችንና የመከላከያን በራዊ ጥቅም ፍላጎት ለማሳካት የምችል ብቁ አመራር በከፍተኛ አመራሮች ተመጣጣኝ ደረጃ ያሉ የክልሎች ሲቪል ባለስልጣናት እና ወዳጅ ሀገሮችን አስተምሮ አብቅቶ ለስራ ማሰማራት አንዱ ትልቁ ተልኮ ነው። ይሄን ተልኮ ለማስፈጸም ትምህርት ያስተምራል፣ ወርክሾፕ ይሰጣል፣ ሲምፖዚየም ይሰጣል፣ የፓናልና የምርምር ውጤቶችንም ይሰራል። ይሄን የሰራውን ደግሞ ለፖሊሲ ግብአትም እና ለሚመለከታቸው ግብአት በማድረግ ትልቁ ስራ የሚሰራ የመከላከያ ከፍተኛ ተቋም ኮሌጅ ነው ተብሎ ይወሰዳል። የዋር ኮሌጁ በተለይም ደግሞ የሀገሪቱን ወይንም ደግሞ የኢትዮጵያን ብሔራዊ ጥቅም ከመስጠበቅ አኳያ እየሰራቸው ያሉ ስራዎች ወይንም ደግሞ ያለው አስተዋጽኦ እንደምንም ይገለጽ ነው። ብሔራዊ ጥቅሙ የሚጠበቅባቸው ብዙ መካኒዝሞች አሉ። በሰላምና በግጭት ዙሪያ ሊነሱ የሚችሉ ኢንተረስት ኮንፍሊክት ወይም የጥቅም ግጭቶችን እንዴት ነው መፈታት የሚቻለው? ጥቅም ግጭቶች ሲኖሩ ደግሞ በሰጥቶ መቀበል መሪ እንዴት መደራደር ይቻላል? እንዴት ኔጎሽት መደራደር ይቻላል? ስትደራደር ደግሞ ያንተን ጥቅም የማይነካ መልኩ እነዛን እንዴት ማስቀጠል እንደምትችል ብቁ አመራር ለማፍራት ነው። ይሄን ለማፍራት በዲፕሎማሲ ረገድ ሰራዊቱ ጠንካራ ዲፕሎማት ሆኖ ሀገሩን እንዲያስጠብቅ፣ ለምሳሌ ሰላም ማስከበር ከተሰማራ ሰላም ማስከበር ብቻ አይደለም ሀገሪቱን ገጽታ ተከትሎ ዲፕሎማሲ ስራ ይሰራል። ሌላው ሚሊተሪ ነው። ሚሊተሪ ወይ ወታደሩ በችሎታው በእውቀቱ እና በአስተሳሰቡ ለቆመለት ዓላማ እንዴት ማስራት እንዳለበት ወታደሩ እንዲያውቁ እናረጋለን። የተለያዩ ቦታዎች ላይ ግጭቶች ሲኖሩ ቀድሞ ከመከላከል እንዲሁም ደግሞ ግጭቶችን ከተከስቱም በኋላ ከመፍታት አኳያ ዋር ኮሌጁ እያፈራቸው ያሉ አመራሮች ምን ያህል ውጤታማ ነው ማለት ይቻላል? የግጭት ቀስቃሽ የሆኑ ቦታዎች ሲኖሩ ሰራዊቱ በቦታው ሰፍሮ በተረጋጋ መልኩ ችግሩ እንዲፈታ አመራሩ ከፍተኛ ሚና ተጫውቷል። ሀገር ሽማግሌዎቹም ሃይማኖት አባቶቹም አከባቢ ማህበረሰብን በመነጋገር በእርቅ እንዲፈታ በድርድር እንዲፈታ ከፍተኛ ሚና ተጫውቷል። ችግሩ ተባብሶ ወደ ግጭት ከተገባ ደግሞ አከባቢው ህብረተሰቡ እንዳይጎዳ ይሄ ኮላተራል ዳሜጅ የምንለው የተፈናቀለው ህብረተሰብ ያለግባብ ቦታ እንዳይሰፍሩ ለህዝቡ ምግብ እየሰጠ ቤት እየገነባ አረም እያረመ እርሻ ቦታ እየኮተኮተ ከፍተኛ ስራ እንዲሰራ አመራሩ ግንባር ቀደም ተጫውቷል። ይሄ በግጭት ጊዜ ነው። ከግጭት በኋላ ደግሞ ህብረተሰቡ ተረጋግቶ ተመልሶ ወደ ቀያቸው እንዲመለስ ከፍተኛ ስራ ይሰራል። በዚህ ሚዛን ስታይ ዋር ኮሌጁ ከፍተኛ ውጤታማ ነው ብለን እናስባለን። በመከላከያ ሰራዊት የዋር ኮሌጅ ዋና አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ስለነበረን ቆይታ በጣም እናመሰግናለን።